99 አልኩኝ እኮ 09 ላላ 99 99 ሙረሻ ሲላክሽ እንደ በወርግሽ 99 ሁለት ጊዜ ብቻ 99 ሁለት ጊዜ ብቻ ማልከኝ ሁለት 99 ሁለትን ተይና 99 በይ 99 ሁለት ሁለትን ተይው 99 99 This is the subset of Malata. Piasa keterreu dashinga komo atitayeñim yetu gane selo alitayim geba biye no allothali. Ena istilleñ ato gita mesay. Abro istillen. Endemin alle benat gudarokku asbello wondimi. ምን ተፈጠረ ማለበል? ትላንት በጌ ሸጥኩል ሰውዬ ነኝ በገዝተይ ነበር በእናት ጉዶን ሄሎ ትላንት በጌ የገዛኝ ልጅ ነኝ በእናት ጉዳረኩ ወንድሜ። እሺ ምን ተፈጠረ? የሚገርም ከነ በጎቹ ይሄ አዲሱ በሽታ ተይዟል እኮ አሉኝ በእናት። እንደ ጉዳረኩ አረዳችሁት እንዴ? እንዴ ታረደ ተበላ እንጂ። ወይኔ ወንድሜ ጉዳረኩ ጉዳረኩ እንዴ? ምን ማለት ነው? ምን ሆንክ? አይ ትላንትና በቫይረሱ ተይዟል መሰለና በጎቹ በቃ ቫይረሱ አለው በጉስት ይሄ አዲስ ወሽ እና አሁን ነው እንዴ ታዲያ የምትናገረው? ብራዘር yes my best friend how are you what about you i'm just kidding i'm saying what about you you just kidding I'm saying what about you, Midu? Your gastrin is good. What about blood pressure and the sugar, my brother? Pressure is good, but sugar is good. Okay, good. What about your sexy wife? Is she good? I'm a chenye, mendoze ene mut. Really? You jealousy, huh? Yeah, aleng. Andi, I chase a makot. ቱምቡካ ሲለኝ ወደ አልችላለና ሄድኩኝ። ኩኝ ከዛ ሁኔታውን ሳይ ቱምቡየ አለና እንዲህ ነካካኝ። ማለት ነካካኝ ምን ማለት? ወርማፕ ፈጠረ። ከዛ ማለት ይሄ ሙቀት መፍጠር። ወርማፕ ሙቀት መፍጠር ማለት ነው? መፍጠር ማለት ነው። በእንግሊዝ አፍ ነው። በኋላ እስቲ ይሄንን ሹራብሽን አውልቂ አለኝ። እስኪ ጉዱን ያለው አልኩና አወለኩለት። የለበስሽው? እሺ ያለው የነሙች ከዛ ሙታንታሽን አለኝ። ሙታንታሽን ሲለኝ እስቲ ጉዱን ያለው አልኩና አወለኩና ሙታንታ ወለቀ፣ ቀሚስ ወለቀ፣ ኮንጎ ጫማ ወለቀ። በኋላ በላውንቸር ልመታ በዙ 23 ይሳተኝ። በአዳፍኔ አዳፍረኝ የማውቀው ነገር የለም። ካርዳላ አባ ባለስ ትፈልገሽ ባለመቶ አለ ለመደወል ፈልግ የለም ባላምሳ አምሳ የለኝም። እሺ ባላምሳ አርጓ ካርድ በቃ የለም። ይች በእናት ይድ በቃ ቶ ለመደወል ለምንም የለኝም። እና ለምን ታማርጠኝ? አንተ ይደል ጓድ እንዴ? መጸለይ ነው ቀረኝ እኮ። አንድ ቀን አንድ ሌባ በገጠመ አሳያችሁ ነበረ። መንገድ ለመንገድ እያንደባለልኩ እንደ ኳስ እያዳፋሁት ነበር ማሳያችሁ። ሌባ መጣ? ወይኔ በእናትህ ተበለው። ጉርጉርጉርጉር ዛ ቱቱቱቱቱ ተጃፉሉ ሱሁቱቱቱ ሱቱቱቱቱ